በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጊዜው ወይም ወራቱ የመርዓት መርዓዊ ወይም ደግሞ በአጠቃላይ የትዳርን ሁኔታ የሚታሰብበት አስተርእዮ ብለንም ደግሞ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ባጭር ቁመት በጠባብ ደረት ከቤተልሔም መገለጡ ጀምሮ እንዲሁም ደግሞ የምስጢረ ሥላሴም ሁኔታ ይፋ ሆኖ የተነገረበት የተገለጠበት ወራት ስለሆነ መገለጥ ማለት ነው። አስተርእዮ ማለት ይሄ የነገረ ሥጋዌው እንዲሁም የምስጢረ ሥላሴ መገለጥ ወራት የሚምናስብበት ነውና በአጠቃላይ ከጋብቻ ጋርም የተያዘ አንዳንድ መርሃ ግብሮችን ወደ እናንተ ይዘን እንመለሳለን ባልነው መሰረት እግዚአብሔር አምላካችን እንግዲህ በቸርነቱ ለዛሬም ከዚሁ ከትዳር ከጋብቻ ጋር በተያያዘ ወደ እናንተ የምናደርሰው አንድ መልእክት አለን። እንግዲህ በዚህም እሱ አምላካችን በቸርነቱ ያስተምረናል ብለን ተስፋ ማድረግ ነው። የይቅርታ ባለቤት ቸሩ መድኃኔዓለም ትዳራችንን ህይወታችንን ኑሯችንን መንገዳችንን ሐሳባችንን ሁሉ ለሱ አስረክበን እርሱ በቸርነቱ በእያንዳንዳችን ላይ ሊያሳድር የወደደውን መልካሙን ደግኛውን ነገር እንዲፈጽምልን ደጅ እየጠና ነው። በይቅርታው በዛ ተጠብቆ ለዚህ ያደረሰን እሱ የሚያስተምረን የሚመክረን እግዚአብሔር አምላካችን አሁንም ሁላችንን በእያለንበት እቅፍ ድግፍ አርጎ በተለያየ መልኩ ተጠላልፈን እንዳንወድቅ መቼም እርሱ እንደሚወደው እንደሚፈቅደው ባንመላለስ እንኳ ፍቅሩ ግን የሱ ተነግሮ ያልቀምና ፍቅሩም ለፍርዱ አሳልፎ አልሰጠንምና አሁንም በማይነገረው ወይም ደግሞ ተዘርዝሮ በማንዘልቀው ዘላለማዊ አባታዊ ፍቅሩ ተጠብቆላችንም ለዚህ ስለደረሰን ክብርና ምስጋና ለሱ ለድንግል ማርያም ልጅ ለመድኃኔዓለም ይሁን። እናታችንም መብርሃን ንጽሕተ ንጹሃን ቅድስተ ቅዱሳን ድንግል ማርያምም አሁንም ልጅ ወዳጄ እያለች የቀደመ ቃል ኪዳኗን እያስታወሰች ምሕረትና ይቅርታን ከልጇ እያመጣችልን ነውና ለዚህ ያደረሰነው ምስጋናና ክብር ይገባታል። ለዛሬ ጋብቻዬ እንዴት መሆን አለበት ብለው በተለይም ደግሞ አግብተው የተፋቱ አንዲት እናት የጠየቁትን ጥያቄ በምላሹ የምናደምጠው ነው። በውስጡ በጣም ብዙ ጉዳዮች አሉት። እግዚአብሔር አምላካችን እንግዲህ በዚህ እንዲያስተምረን የሱ የመድኃኔዓለም ፈቃዱ ይሁንልን። እኔ አግብቼ የሁለት ልጆች እናት ከሆንኩ በኋላ ተፋትቼ ለብቻዬ ነው የምኖረው። ቢሆንም ከ1983 ዓመተ ምህረት ጀምሮ ንስሐ ገብቼ ስጋ ወደሙ ተቀብዬ መኖር ጀምሬያለሁ። አሁን ማግባት ብፈልግ የጋብቻ ሁኔታ እንዴት መሆን አለበት? ስጋ ወደሙን በመቀበል ወይስ በተክሊል ወይስ በሌላ መልኩ? ለኔ ብቻ ሳይሆን አግብተን ለተፋታን ሁሉ መፍትሄ እንዲሆን በእግዚአብሔር ስም እጠይቃለሁ የሚል ነው ጥያቄው። ምንም እንኳ ጊዜው 1983 ነው የተፋታውት ብለው ቢናገሩም እኛም ያገኘነው ረዘም ካለ ቆየት ካለ መጽሔት ላይ ወይም ደግሞ መልእክት ላይ ስለሆነ ከመለከት መጽሔት ያገኘነው ነውና ትምህርቱ ምናልባት የረዘመ እንዳይመስላችሁ በጣም ምንም እንኳ መልእክቱ ጊዜ የማይፈታው ወይም ደግሞ በጊዜ የሚገደብም ባይሆን ዋናው መልእክቱ ምንድነው? እኛና ተፋተዋል ከተፋቱ በኋላ 10 አመት ብቻቸው ኖረዋል። አሁን ምን አድርጌ ማግባት አለብኝ የሚለውን ጥያቄና በተለይም እንግዲህ በጋብቻ አመት ህይወት ኖረው ከተፋቱ በኋላ እንዴት መኖር እንደሚገባ የሚያጠይቅ መልእክት ነው በውስጡ ያለው። ሌላም በዚሁ ጋር ከዚሁ ጋር የተያዙ ጥያቄዎች አሉ። ምላሹ እንዲህ ይነበባል። ከተፋቱ 10 አመት እንደሆነውትና በኋላም በንስሐ ህይወት እንደሚመላለሱ ጽፈውልናል። ከባሎ በምን ምክንያት እንደተፋቱ ግን አልገለጹልንም። መጀመሪያ በጋብቻ የተወሰኑ ባልና ሚስት ፍቺን እንደፈለጉ እንዲፈጽሙ አልተፈቀደም። በቤተ ክርስቲያን ህግና መሰረት ለፍቺ የሚያደርሳቸው ምክንያት የተወሰነ ነው። አንደኛ ከሁለቱ አንዳቸው የጋብቻን ህግ የማያከብሩ ሆነው ባል ለሚስቱ የማይታመን ወይም ሚስት ለባሏ የማትታመን በመሆን ከሁለቱ አንዳቸው በሴሰኝነት ወይም በአመንዝራነት ከተገኙ ፍቺ እንዲፈጽሙ በቤተ ክርስቲያን ህግ የተፈቀደ ነው። ሁለተኛ ሁለቱም በአንድ ሃይማኖት ከቆዩ በኋላ ከሁለቱ አንዳቸው እምነታቸውን ከለወጡ በንስሐ አባት በቤተ ክርስቲያን በመምህርም ተመክሮ ወይም ተመክራ ወደ ሃይማኖታ ወይም ወደ ሃይማኖቱ የማይመለስ ወይም የማትመለስ ከሆነ ይህም የሃይማኖት ዝሙት ከምግባር ከስጋ ዝሙት የከፋ ስለሆነ አብረው አንድ አካል የሆኑበትን ሃይማኖት ካልያዙ አብሮ ስጋ አምላክ በመቀበል አንድ አምላክ መሆን ስለማይችሉ በዚህም ፍቺ ይፈቀዳል። ሶስተኛ በሞት ምክንያት ከሆነ በህይወት ያለው በመናኔ በብቸኝነት ንጽህናውን ጠብቆ ፈቃደ ስጋውን አሸንፎ መኖር ካልቻለ ማግባት ይፈቀዳል። ይህም የሚፈጸመው እንደ እግዚአብሔር ህግ ነው። ባለመተማመንም ሆነ በሌላ በቂ ምክንያት የተፋቱ ንስሐ የሚገቡ ከሆነ
ኃጢአታቸው በንሳ በቀኖና ይቅር የተባለላቸው ሰዎች ንዑዳን ክቡራን ናቸው። ኃጢአታቸው በንሳ በጥምቀተ ክርስትና የቀረላቸው ሰዎች የተባረኩ ናቸው ስለሚል መዝሙር 31 ንስሐ የበደለው እንዳልበደለ ኃጢአተኛውን እንደ ጻድቅ ዘማዩን እንደ ድንግል ስለምታደርግ እርሱም አሁን እንደነገሩን በበቂ ምክንያት ወይም ያለ በቂ ምክንያት ወይም በርሶ ጥፋት ይሆናል። እንዲህም ይሁን ያ ይህ 10 አመት ተለያይታችሁ ቆይታችሁ እርሶ ንስሐ ገብተዋል። አሁን ላገባ በፈልግ እንዴት ነው ማግባት ያለብኝ ብሎ ጠይቀዋል። ከባሎ ጋር የተፋታችሁበት ወይም የተፋታችሁት እርሶ ታማኝ ሳትሆኑ ቀርተው በወንጌሉ መሰረት ተፈተው ከሆነ ንስሐ ገብተው ሌላ ማግባት ቢፈልጉ ስጋው ደሙ በግሎ በመቀበል ወይም እንደ ደናግል በተክሊል ሳይሆን ማግባት የሚችሉት በቤተ ክርስቲያን ለማአስባን የተሰራ ስርዓት አለ። በዚያ መሰረት ነው ማአስባን ማለት አግብተው ለፈቱ ሚስት ወይም ባለሞተባቸው ወይም ቅድመ ጋብቻ ድንግልናቸው ለፈረሰባቸው የተሰራ የቤተ ክርስቲያን ስርዓት ማለት ነው። በዚህ ስርዓት ፍታ ዘወልድ ተደግሞላቸው የተክሊል ስርዓት አይደረግም፣ አክሊልም አያደርጉም። ለምን? የድንግልና የክብር ምልክት ነውና አክሊሉ ማለት ነው። ለነሱ ግን ጸሎተ ንስሐ ይደገምላቸዋል፣ በንስሐ ስርየት ያገኛሉ፣ በስጋው ደሙ አንድ ይሆናሉ። ጋብቻቸው በስጋው ደሙ የታተመ የተቀደሰ ለመንግስተ ሰማያት የሚያበቃ ይሆንላቸዋል። በዚህ መሰረት ማግባት ይችላሉ። ግን በዘመናችን አግብተው የፈቱ ድንግልና የሌላቸው ሁሉ ደናግል ተክሊል ሲያደርጉ አይተው ተክሊል አድርጉልን በማለት ንስሐ አባቶችንና የቤተ ክርስቲያን ሰዎችን የሚያስቸግሩ አሉ። ይህ አይገባም። በቤተ ክርስቲያን በእግዚአብሔር ፊት በሐሰት ናቸው ብሎ ማቅረብ የንስሐ ምልክት ሳይሆን እንደ ፈሪሳውያን ውዳሴ ከንቱ መሻት ስለሚሆን ኃጢአትን ሳያምኑ ራስን ከፍ ከፍ በማድረግና እንዲህ ናቸው በመባል የሚገኝ ጸጋ የለም። ክብር የሚገኘው በንስሐና በትህትና ነው። ምንም ኃጢአት የለብንም ብለን ሰውረን በድፍረት ስጋው ደሙን ብንቀበል እዳ በደል ይሆንብናል። እርሶ ግን ይህ እዳ እንዳይደርስቦ አስቀድመው መጠየቆና ሌሎችም ትምህርት እንዲያገኙ በማድረጎ ቤተ ክርስቲያንን ያከበራት መድኃኔዓለም ለክብር ያብቃው እንላለን። እንግዲህ ጋብቻ ለመመስረት የተስማማችሁበት እንደርሶ በንስሐ የተመለሱ በስጋው ደሙ ለመወሰን ወይም ደግሞ ለመወሰን የፈለጉ ወይም ሐሳቦንና ቀደም ሲል የነበሩትን ህይወት በግልጽ ነግረዋቸው እያወቁ ከዚህ በፊት ያላገቡም ቢሆኑ በንጽህና በድንግልና ተጠብቀው የቆዩ ከሆነ ለርሳቸው ስርዓተ ተክሊል ይደርስላቸውና አብራችሁ ስጋው ደሙ ትቀበላላችሁ። እስከዛሬ አግብተን ለፈታን ሰዎች ሳታስተምሩን ቸላላችሁን ለተባለው ቸልተኝነት ሳይሆን ፍቺን ላለማደፋፈር ባል በሚስት ሚስት በባል ጸንተው እንዲኖሩ እንዳይፋቱ እስከ ሞት ተፋቅረው የሚኖሩበትን ለማስተማር ነው። ፍቺን በተመለከተ ግን ለካስ ይሄም አለ ብለው እንዲሄዱና እንዲያዩ ወይም ደግሞ እንዲለያዩ በር ላለመክፈት ተቆጥበናል። ነገር ግን እንደርሶ ሰዎች ተቸግረው ጥያቄ ካቀረቡ ተገቢውን የቤተ ክርስቲያን ስርዓትና ትምህርት ከማስተማር ወደኋላ አይባልም። ተፋተው ስለሚኖሩ ባልና ሚስት የምንሰጠው ምክር ከጥያቄው በመነሳት ይሆናል። ይኸውም ጥያቄው በግልጽ መቅረብ አለበት። ካልሆነ ግን በግምትና በመላምት መልስ መስጠት አይቻልም። የክርስትና ህይወት በተለይም የጋብቻ ህይወት በዋዛ በፈዛዛ የሚታይ አይደለም። አለባብሰን የምናልፈው መሆንም የለበትም። መካሪዎችም ሆነ ተመካሪዎች ከፍተኛ ጥንቃቄ ሊያደርጉ ይገባል። ከውስጥ ያለው ፈተናና ችግር ሌላ ሆኖ በአንደበት የሚገለጸው ደግሞ ሌላ ከሆነ ምክር መጠየቁም ሆነ ምክር መስጠቱም ጥቅም አይኖረውም። በአንድ ወቅት በታሪክ በኢትዮጵያና በኦርቶዶክስ ተዋህዶ ቤተክርስቲያናችን በክርስቲያኖች ላይ በተፈጸመው የባዕድ ተጽዕኖ አግብቶ መፋታት ወይም መፍታት፣ እቁባት መያዝ፣ በሚስት ላይ ሚስት መደረብ፣ ውሽምነት፣ ዝሙት አዳሪነት፣ ርካሽ የሆነ የባህል ወረራ እንደተፈጠረባቸው የዓለምም የቤተ ክርስቲያንም ታሪክ ያስረዳናል። ስለዚህ ይህን የቆየ አጓጉል ልማድ ማስወገድ ከፍተኛ የሆነ የጋብቻን ትምህርት የሚመለከት መልእክት ከቤተ ክርስቲያን ይጠበቃል። የሚጠበቀው ከቤተ ክርስቲያን መምህራን ብቻ ሳይሆን ከንስሐ አባቶችም በጋብቻ ካሉትም ከመላው የክርስቲያን ማህበር ይሆናል። እንዲህ ካልሆነ ግን ይህ በቀላሉ መፋታት፣ ዝሙት አዳሪነት፣ ልቅ የሆነ የግብረ ስጋ ግንኙነት ከዚህ በፊት ያስከተለው አይነት ደዌ ያመጣል። ይህም በእኛ ዘመን ቀሳፊ በሽታ ብለን የተለያየ ስም የሰጠነው እግዚአብሔር ከሕጉ የወጡትን የሚቀጣበት የራሱ መንገድ እንዳለው ለማስጠንቀቂያ በቅዱሳት መጻሕፍት የተገለጸው ነው። ሮሜ ምዕራፍ 1 ቁጥር 13
የተፋቱ ሰዎች ምክር ከፈለጉ ወይም ከጉጭም ተፋተው ከሆነ በእርቅ በሽምግልና በቤተ ዘመድ በንስሐ አባት መታረቅ ያልቻሉበት ምክንያት በግልጽ ሊጽፉ ይገባል። የተፋቱት በቅርብ ጊዜ ከሆነ ሁለቱን ክፍሎች የምንመክርበትን መንገድ በመፈለግ ከተቻለም በግንባር በመገናኘት በቂ ዕውቀትና የመምከር ችሎታ ያላቸውን የቤተ ክርስቲያን አባቶች ከምእመናንም ሊሸመግሉ የሚችሉ ጨምረን በርቀት መልስ ከመስጠት ይልቅ ማስታረቁን እንመርጣለን። ነገር ግን ይህን ማድረግ ካልተቻለና ሰዎች ችግራቸውን በግልጽ ካቀረቡ ወደ ባሰ ጥፋት እንዳይሄዱ ንስሐ ሰዎችን ከጥፋት የምትመልስ መሆኗን በማሳሰብ ከቀቢጸ ተስፋ እንዳይደርሱ ከእምነታቸውም እንዳይወጡ የጠፉትን መፈለግ ዓላማችን ስለሆነ በቂ የሆነ የክርስትናን ትምህርት መስጠት ግዴታ ይሆናል። በቅድሚያ ጋብቻ መከበር እንዳለበት ፍቺ የሚያስከትለውን ጉዳት ቅዱሳት መጻሕፍት መሰረት በማድረግ እንመክራለን እናስተምራለን። ዕብራውያን 13 መጋባት በሁሉ ዘንድ ክቡር ነው መኝታውም ንጹህ ይሁን ብሏል። ከዚህ በከተቀደሰ ግብር የተቀደሰ ዘር ይገኛልና ባልና ሚስት በፍቅር አንድ ሆኖ የሚፈጽሙት ሩካቤ ስጋ እንደ ዝሙት እንደ አመንዝራነት እንደ ሴሰኝነት አይቆጠርም። የተቀደሰውን ጋብቻ እንደ ረከስ አድርገው የሚቆጥሩ ቢኖሩ በቤተክርስቲያን ሕግ የተወገዙ ናቸው። መውለድ መዋለድን ጋብቻን እንደ ርኩስ አድርገው የሚያስቡ ቢኖሩ ግኖስቲክ ከተባሉ ከነመርቂያን ከመናፍቃን የሚቆጠሩ ናቸው እንጂ ከክርስቲያን ወገን አይደመሩም። ይህንንም በአመክንዮ ዘሐዋርያት ቤተክርስቲያን ማስጠንቀቂያ ጽፋለች። ሐዋርያት ጋብቻ ክቡር መሆኑን ገልጸውልናል። ቅዱስ ጳውሎስም ይህንኑ በማስመልከት ነው የጻፈልን። እንግዲህ ጋብቻ ክቡር እንደሆነ ልደትም ርኩሰት እንደሌለበት እናገራለን ይላል። በቅዳሴያችን ላይ በተለይ በሐዋርያት አመክንዮ እንደምንናገረው ማለት ነው። ጋብቻ ሲከበር በመተማመን በፍቅር በሃይማኖት በትዕግስት በትህትና መጽናት ይኖርበታል። አንድ አካል አንድ አምሳል ሆነው በጋብቻ ከተሳሰሩ በኋላ ግዴታ የማይቀረው ሞት መጥቶ ካለያያቸው በስተቀር ባልና ሚስት መለያየት የለባቸውም። ህጋቸውን አክብረው በተፈቀደላቸው ስርዓት ፍቅራቸውን ፈጽመው ምንጣፋቸውን ንጹህ አድርገው ወዲህ ወዲያ ሳይሉ በእውነት ታምነው የሚኖሩ ከሆነ በጋብቻ አማካኝነት የሚያገኙት ክብር አለ። የእግዚአብሔርን ህግ በመጠበቃቸው በዚህም ዓለም ደስተኞች፣ በወዳኛውም ዓለም የመንግሥተ ሰማያት ወራሾች ይሆናሉ። ከዚህ ትክክለኛ ህግ ውጭ ከሆኑ ግን እንደ ልብ ማግባት፣ መፍታት፣ ቅምጥ ማስቀመጥ፣ ገንዘብ አለኝ ተብሎ አንዷን ማግባት፣ ሌላዋን መፍታት፣ በየደረሱበት ዲቃላ መደቀል፣ በሴቶችም በወንዶችም ካለ ይህ የክርስትና ህይወት ሳይሆን አህዛባዊ መንገድ ስለሆነ እንዲህ በሚያደርጉ ሰዎች ላይ እግዚአብሔር እንደሚፈርድባቸውና እንደሚቀጡ እናስተምራለን። ሐዋርያው በዚሁ ቁጥር የነገረን ሴሰኞችንና አመንዝረኞችን ግን እግዚአብሔር እንደሚፈርድባቸው፣ ከጋብቻ ውጪ የሆኑትን በብቸኝነት ስም የሰው ሚስት ሲያባልጉ፣ የሰው ባል ሲያሳስቱ፣ ልጃገረድ ሲዳፈሩ፣ ደናግልን ሲያረክሱ የሚኖሩ ሰዎች ዝሙትን ወደው ሳይፈልጉ ጸንሰው የወለዱትን የሚጥሉ፣ እነዚህ ሁሉ ፍዳቸው ከፍተኛ ነው። ከቤተ ክርስቲያን በማፈንገጥ ዓለም በከፈተችላቸው ሰፊ ጎዳና በመንሸርሸር በዚህ ዓለም የተለያየ ቀሳፊ በሽታ ተይዘው ሳይቸግራቸው ከእግዚአብሔር ሕግ በመውጣታቸው በቁማቸው ኑሯቸው ሲኦል ሆኖባቸዋል። የጋብቻ ሕይወት ላወቀበት ፍቅር፣ መተማመን፣ መከባበር ካለ የገነት ኑሮ ነው። ይህን ሕግ ለማክበር ግን ራስን መግዛት ይጠይቃል። አለመግባባት ቢፈጠር በውይይት መፍታት ይቻላል። የባልና ሚስት ምስጢር የትም ለማንም የሚነገር አይደለም። በባልና ሚስት መካከል ማንም ሰው ጣልቃ መግባት የለበትም። ወላጆችም ቢሆኑ ይጦራሉ እንጂ የተጋቡትን ሰዎች መክናለችና ፍታት፣ መክኗልና ፍቺው፣ እሷ ጥሩ አይደለችም፣ እሱ ጥሩ አይደለም በማለት ጣልቃ መግባት የለባቸውም። እግዚአብሔር አንድ ያደረገውን እንለያለን የሚሉ ሰዎች ይቀጣሉ ይፈረድባቸዋልም። ከአቅማቸው በላይ ችግር ገጥሟቸው የተፋቱትን ከላይ የመከርነውን ነው የምንመክረው። ግን የደረሰባቸውን ችግር ግልጽ አድርገው ማቅረብ ይኖርባቸዋል። የተፋቱት በራሳቸው፣ በቤተሰብ፣ ባለማወቅ ነው፣ በገንዘብ ነው፣ በህመም ምክንያት ነው። ይህን ግልጽ አድርገው ማቅረብ ይኖርባቸዋል። መካሪዎችም ከሁለቱም ሰምተው ሚዛናዊ በሆነ መንገድ መምከር ማስታረቅ ይችላሉ። እንግዲህ በአጠቃላይ ፍቺ እንደማይገባ ከዚያ በፊት የሚወሰደው ጥንቃቄ፣ ባልና ሚስት አብረው ሲኖሩ ከምን ከምን መጠበቅ እንዳለባቸው እናስተምራለን። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 በዘመናችን ብዙ ሐሰተኞች መምህራን የበዙበት ስለሆነ ጋብቻን ከሚቃወሙ ዋልጌነትን ከሚያስፋፉ መለየት ይገባል። ሼሪንግ ኦፍ ዋይፍ በማለት ሚስቱን ለሌላ እየሰጠ የሌላ ሰው ሚስት ይወስዳል። ይህ አግባብ አይደለም። ሚስት ለሌላ አትሰጥም።
ባለም ከሚስቱ ሌላ ከሌላ ሴት ጋር መሆን የለበትም። የሀገራችንስ ቢህንን የባዕዳን ብልግና እንደ ስልጣኔ ቆጥሮ ወዲያ ወዲህ ሲል ቅስፈት እንጂ ምንም አላተረፈ። ወንጌል ይሰበካል፣ መጽሐፍ ቅዱስ ይተረጎማል፣ ይነገራል፣ ሰሚ ግን የለም። እኛ ክርስቲያኖች ነን የምንለው ሳንቀር በክርስትና ሕግ አልተመላለስንም። እንግዲህ እኛም ደንዘዘናል ማለት ነው። እንግዲህ ያገቡት ከእንዲህ አይነት ውስልትና ተጠብቀው በመተማመን ጋብቻቸውን አጽንተው እንዲኖሩ፣ ያላገቡትም ጋብቻ የኮንትራት ህይወት ሳይሆን እስከ መጨረሻ መጽናት እንደሚኖርባቸው አውቀው በጥንቃቄ ወደ ጋብቻ ህይወት እንዲመጡን መከራለን። መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። በሕግ መፋታት አለ። ሚልክያስ ምዕራፍ 2 ቁጥር 16 በዝሙት ምክንያት ሰዎች ዝሙት ሰርተው ለፍቺ ሲደርሱ እግዚአብሔር ያዝናል። እግዚአብሔር የሚፈቅደው ሚስት ለባሏ ታማኝ እንድትሆን፣ ባል ሚስቱን እንዲወድ እንዲያከብር፣ ሚስትም ባሏን እንድትፈራ እንድትወድና እንድታከብር ነው። እስከ ዕለተ ሞት ተፋቅሮ ጋብቻን አጽንቶ መኖር ይጠቅማል። በጋብቻ ውስጥ ያሉ ሰዎች አለመግባባት ቢገጥማቸው ምን ያድርጉ? መፍትሄውስ ምንድን ነው? እግር ከእግር እጅ ከእጅ ድንጋይ ከድንጋይ እንደሚጋጭ ባልና ሚስትም በጥቃቅን ነገር ሊጋጩ ይችላሉ። በዚህ ሰዓት እግዚአብሔር የሰጠው መመሪያ ምንድን ነው? ቤተ ክርስቲያን ምን ትመክራለች? ክርስቲያን የሆነ ሁሉስ በምን መመራት አለበት? በራሱ ሐሳብና በዓለም ፍልስፍና በልማዳ ሕይወት አይደለም። በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 10 እስከ 11 አንደኛ ቆሮንቶስ 7 ከ10 እስከ 11 ሚስትም ከባሏ አትለይ ተብሎ የተገለጸው ትእዛዝ በዚሁ አጸፋ ባልም ከሚስቱ አይለይ ማለት እንደሆነ እንወቅ። በምንጣፍ አትለያይ፣ በጠብ አትለያይ፣ በረባው ባረባው አትለይ። አልችል ብላ መታገስ አቅቷት ባሏ አስቀይሟት ብትለያይ ግን ሳታገባ ትኑር። ለጊዜው በዕለታዊ ግጭት ሚስት ከባሏ ልትለይ ትችላለች፣ ባልም ከሚስቱ ሊለይ ይችላል። በዕለታዊ ግጭት እሱም አያግባ እሷም አታግባ፣ እግዚአብሔር ፍቺን አይፈቅድም። ለጊዜው ፍቅር አጥተው ባለመግባባት ቢለያዩም ሌላ እርምጃ ሳይወስዱ በትዕግስት ይቀመጡ። ይህ ለየብቻ መቆየት ራሳቸውን እንዲመረምሩ ይረዳቸዋል። ፍቺ ጠንቅ ነው። ከባልና ሚስት አልፎ ተተኪውን ትውልድ ይጎዳል። በመንፈሳዊ ሕይወት ብቻ ሳይሆን በሥጋዊ ሕይወትም አደገኛ ነው። ይህ በወረት ማግባትና መፋታት መጨረሻ የማያዳግም ውድቀትን ያስከትላል። ነገሩ ሲውል ሲያድር ብስጭታቸው ሲበርድላቸው የቀደመ ፍቅራቸውን ማሰብ ይጀምራሉ። የራሳቸውን ጥፋት በመመርመር በመዘከር ይቆዩና ሽማግሌ መካሪ ታረቁ የሚል ሲገባ እሷም እሱም አልተጠቀምንም ተለያይተን አየነው ብንታረቅ ይሻላል ብለው ወደ አንድነት ይመለሳሉ። በመካከላቸው ለመለያየት ምክንያት የሆናቸውን ነገር ገደብ ሰጥተውት ዳግመኛ ያን የተቀደሰ ጋብቻ ሕይወታቸውን መቀጠል ይችላሉ። ስለዚህ ሐዋርያው ብትለያይ እንኳ ሳታገባ ትኑር፣ ሳያገባ ይኑር ያለው ከተፈጸመ መለያየት ሞት ነው፣ እርቅ ግን ሕይወት ስለሆነ ከመጀመሪያው በበለጠ በደስታ ኑሯቸውን መምራት ይችላሉ። ፍትወተ ሥጋ እሳት ነው። ሲፈተኑ ክርስቲያኖች ከሆኑ ወደ ሌላ አይሄዱም፣ ወደ እርቅ ወደ ሰላም ይመለሳሉ። ሕይወታቸው የሰመረ ይሆናል። እንዲህ በገደብ ቆይተው ሰላም እንዲመሰርቱ እንጂ በሆነ ባልሆነው እየተለያዩ ወደ አመንዝራነት እንዲያመሩ፣ ማኅበራዊ ሕይወትን እንዲያቃውሱ እግዚአብሔር አይፈቅድም። ክርስቲያኖች በራሳችን መላምት በዓለም ፍልስፍና ሳንመራ በሐዋርያት ትምህርት በቤተ ክርስቲያን ሥርዓት የምንኖር ከሆነ ከቤተሰብ ጀምሮ ማኅበራዊ ሕይወታችንና የማኅበረሰቡ አኗኗር ያማረና የበጀ ይሆናል። ዓለም ከዚህ ሕግ የተሻለና የሚጠቅም ሥርዓትና ደንብ የላትም፣ ይልቁንም ፍቺን ዝሙትን የሚያስፋፋ እንጂ። ዓለማውያን ሰዎች በሰይጣን ትምህርት እየተመሩ ባልና ሚስት ተፋቅረው ተቻችለው እንዳይኖሩ የሚለያያቸውን ምክር በመስጠት ብዙዎችን ያሳስታሉ። ብዙዎች ክርስቲያኖች በክርስትና ሕግ በመጓዝ ፈንታ የዓለምን ውጥንቅጥና ርካሽ ባህል በመከተል የስልጣኔ ዘይቤ በማስመሰል ባወጡት ሕግ አርነት አይሉት ባርነት፣ ነጻነት አይሉት ዋልጌነት በመመራት በሁለት በኩል የተጎዱ ጥቂቶች አይደሉም። ስለዚህ ይህ ችግር እንዳይደርስብን በሐዋርያት ትምህርትና በቤተ ክርስቲያን ሕግ መመራት ይኖርብናል። ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ፣ ሚስቱን ሰነፈች፣ መከነች፣ ደረቀች፣ ታመመችና ደህየች ብሎ መተው በሰበብ በአስባቡ የኑሮ ጓደኛውን መክዳት፣ እሷን ትቶ በእሷ ላይ ሌላ ጋብቻ መፈጸም የለበትም። ለሚስቱ ታማኝ መሆን አለበት። ለጊዜው አመሏ የማይስማማ ሆኖ ከመለያየት ቢደርሱ ከፍቺ ይልቅ በትዕግስት ቆይተው በሽምግልና በአበ ነፍስ በቤተ ክርስቲያን ሊቃውንት መታረቅ ይችላሉ። የሚሸመግሉትም እውነተኛ ሽማግሌዎች መሆን አለባቸው። ባልና ሚስትን የሚያለያዩ በባልና ሚስት የሚነግዱ እናስታርቃለን ብሎ የሚያጣሉ ስላሉ ባልና ሚስት የሆኑ ሁሉ ትዳራቸው እንዳይፈርስ ያልሆኑ ሰዎችን በሽምግልና በማስገባት ችግር ላይ እንዳይወድቁ መጠንቀቅ አለባቸው። ከዚህ ሁሉ ግን
ሐዋርያው በተናገረው ትምርት በቤተ ክርስቲያን ስርዓት የሚመሩ ከሆነ ጋብቻቸው ሊጸና ይችላል ከፍችም አይደርሱም እንዳይፋቱ አስቀድሞ በእምነትና በትምርት ገደብ ካበጁለት ከመለያየት ይተበቃሉ። እንግዲህ ከብዙ በጥቂቱ ጋብቻ እንዴት መሆን አለበት ብለው እኚህ ጠያቂ አንድም እሳቸው ጋብቻቸው እንዴት መሆን እንዳለበት ተጠቁሟል። በተለይ ግን ጋብቻን እንዴት አጽንተን መያዝ እንዳለብንና ፍቺ የተፈቀደባቸው ጉዳዮች አሉ። ከዚያው እጪ ግን እሱ አምላካችን በተለያየ መልኩ መፋታትን እጠላለሁ ብሎ ያስተማረን በምን መልኩ ህይወታችን መምራትና መጠበቅ እንዳለብን እንግዲህ ከብዙ በጥቂቱ በዚህ ተመረናል። እንደውም በቤተክርስቲያን ትምህርት እኮ አንዳቸው ካንዳቸው በዝሙት እንኳን ቢወድቁ ያ የተበደለው ሰው ማለት ነው ለምሳሌ ባልየው በዝሙት ቢገኝ ሚስቱ መፍታት መብት ቢኖራትም ይቅርታ ካደረገችለት ግን አብሮ መኖር እስከመቻል አብሮ መኖር እስከመዘለቅ ድረስ በእውነት የሚቻልበት መንገዱም እንዳለ እንኳን ቤተክርስቲያን በተለያየ መልኩ ታስተምራለች። አንዳቸው ቢሰንፉ ወይም ቢወድቁ ይቅርታ የማድረጉ አቅሙ እግዚአብሔር ለዛ ስላንደኛው ሰው ከሰጠው የአብሮ የመኖርና ያን ጋብቻ እንደገና ማደስ ይቻላል። ለሁሉም ግን እግዚአብሔር አምላካችን እሱን መጥራትና እሱን ማወቅ ከሁሉ ስለሚበልጥ ወደ መንፈሳዊ ህይወታችን እየተመለስን አምላካችን የሚያስተምረን የሚመክረን መጽሐፍ ቅዱስ የሚለን ነገር ሁሉ እሺ በጀ ብለን ሰከን ብለን ሁሉን በርጋታ ማየትን በዚህ መልኩ አምላካችን አስተምሮናል። ይቆየን። ጋብቻ እንዴት መሆን አለበት በሚል ለዛሬ ያደረስናችሁ መልእክት ይሄን ይመስላል። ከመለከት መጽሔት 9ኛ አመት ቁጥር 4 ያገኘነውን ነው። ሌላ ከጋብቻ ጋር በተያያዘ ሌላ ምን መለሰበት ጉዳይ አለን። እግዚአብሔር አምላካችን አሁንም በቸርነቱና በምሕረቱ ይህን የሰማነውን ከሳሽ ወቃሽ ፈራጅ እንዳይሆንብን ወደ ጋብቻ ምን ሄድ መጀመሪያውም ተማምነን ተሳስበን ተጠያይቀን አንድ ልብ አንድ ሐሳብ ሆነን አንድ ሃይማኖት ሆነን ሐሳባችን ተገላልጠን በተለያየ መልኩ አንዳችን ላንዳችን በእውነት እግዚአብሔር አምላካችን የወደደውና የፈቀደው መሆኑን የሱን ፈቃድ እየጠየቅን ለክብር እንዲያበቃን መማጸን እንዳለብን እንዲሁም ደግሞ በተዳርም ህይወት ያለን መቼም ፈተና ቢኖርም እንኳን የምናልፈበትን እርሱን አምላካችን የምናስብበትን በተለይ ደግሞ በቅዱስ ቁርባን በስጋው ደግሞ የተጋባን ደግሞ መቼም ሁሉም ወደዛም ይቀርብ ቢሆን እንደው በተክሊል በቁርባን የተጋባን ደግሞ ምን ብዬ ነግሬው ነበር ብለን ፈተና ሲመጣ ያንን መሐላ ማሰብ አለብን። መከነች ሰነፈች እንዲሆነች ብዬ ላልከዳት እሱም በችግሯ በሐዘኗ ጊዜ አብሬያት ልሆን ብለው ሁለቱም እስከ ሞት ድረስ አልለያትም ብለው ቃል የገቡትን ያንን መሐላ ማሰብ ነው። ያ ቃለ መሐላ እኮ ሲፈጸም በእግዚአብሔር በሰውና በመላእክት ወይ ማነው በማህበረ ምእመናን ፊት በእግዚአብሔር በማህበረ በቤተክርስቲያንና በማህበረ ምእመናን ፊት ቃል ገባለው ብለው የገቡት ጋብቻ ምን እንደሆነ እያሰቡ በእውነት ይቅርታ እየተጠያየቁ እርስ በራስ ተዳርም ማቅናት ማጽናት ይገባል። ክብር የሚያበቃን እርሱ አምላካችን ታግሰን ፍቅሩን ያሰብን የምንኖር ከሆነ ነውና ለማለት ነው። እንግዲህ ከዚህ ጋር ብዙ ተያያዥ ጉዳዮችን እናነሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ይቆየን። የቀጠሮ ሰዎች ይበለን። እንግዲህን የምታደምጡ ሁሉ በዩቲዩብም በፌስቡክም የምታደምጡ ያው ሰብስክራይብ በማድረግም ይሁን ደወል በመልክቷንም በመጫን ይሁን እናንተ ብቻ በመታውቁት በእጃችሁ ነው ሁሉ ያለውና እንደ እግዚአብሔር ፈቃድ ይሄን መልእክት እንድትከታተሉና ሌሎችንም እንድትከታተሉ እንድትጠቁሙ በዚህ አጋጣሚ መልእክቱ እናስተላልፋለን። የቀጠሮ ሰዎች ብለን በቀጣዩ በሌላ መርሃ ግብር እንመለሳለን። ሰማይና ምድር ሲያልፍ የማያልፈውን ቃሉን በዚህ መልኩ የነገረን ያስተማረን የፍቅር አምላክ ቸሮ መድኃኒዓለም አማኑኤል አምላካችን ከሁላችን ጋር ሆኖ የሁላችንንም መጨረሻ በይቅርታው ብዛት አሳምሮ ለደገኛዋ ክብር እንዲያበቃን ፈቃዱ ይሁንልን። ሀገራችን ኢትዮጵያን አሁንም ማአቱን በምህረት ቁጣውን በትዕግስት መልሶ የደግነት ባለቤት የይቅርታ አምላክ ቸሮ መድኃኒዓለም ከሱ የሆነውን ሰላም እንዲያድልልን የሱን ፍርሃት ባይሞራቸው ውስጥ ማሳደር ያቃታቸውን በተለያየ መልኩ ሀገራችን የሚበጠብጡትን ደግሞ እርሱ በይቅርታውና በቸርነቱ አስታግሶልን ደጉን መልካሙን ጊዜ እንዲያሳየን ሀገራችን ኢትዮጵያን ከማንም የማናገኘውን ከሱ ብቻ የሚገኘውን እውነተኛውን ሰላም በቸርነቱ ስላዛኝት አሰራት አድርጎ ስለሰጣት እናቱ ብሎ እንዲያድልልን ፈቃዱ ይሁንልን። በእያለንበት አደራ አደራ በጸሎት ሀገራችን ከመሰብ ወደ ኋላ እንዳንል። እሱ የወደደውን ያደርጋል። እሱ የማይፈልገውን ይነቅላል። የወደደውን ይተክላል። ወደ እሱ ብቻ እናሳስብ። እኛ አንድ ልብ ሆነን አንድ ሐሳብ ሆነን አምላካችን ሆይ እባክህ ተመልከተን ካልነው መድኃኒዓለም ቅርብ ነው። ወደ እሱ የምንቀርብበት ልቦና ግን እኛ ያስፈልገናል። አምላካችን ለዚህም የበቃን ያድርገን። ይቆየን።